ኢትዮ ቴሌኮም እና አማራ ባንክ ዘመናዊ የሞጁላር መረጃ ማዕከል አገልግሎት ለመስጠት የሚያስችል ስምምነት ተፈራረሙ። ኢትዮ ቴሌኮም ዘመናዊ የሞጁላር መረጃ ማዕከል ገንብቶ አገልግሎት ላይ ያዋለ ሲሆን ይህንኑ ከፍተኛ አቅም ያለውን የመረጃ ማዕከል አገልግሎት ለመጠቀም የሚያስችል ስምምነት ከአማራ ባንክ ጋር በዛሬው ዕለት ተፈራርሟል። ይህም የባንኩን የኢንፎርሜሽን ቴክኖሎጂ ስርዓት በዚህ እጅግ ዘመናዊና ዓለም አቀፍ የጥራት ደረጃውን በጠበቀ የመረጃ ማዕከል አማካኝነት አስተማማኝ አገልግሎት ለደንበኞቹ ለመስጠት ያስችላል ተብሏል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የአማራ ባንክ ፕሬዝዳንት አቶ ሄኖክ ከበደ ተፈራርመዋል።